ተሪድ እኛ ወረዳ ከገባ ጀምሮ የሰራቸው በርካታ ተግባሮች ናቸው ያሉ ወረኛ ወረዳ የገባባቸው ግዚያት በ2008 ዓመተ ምህረት ነው ወደ ቡሬ ዙሪያ ወረዳ የገባው አራት ቀበሌዎችን መርጦ በተለይ በንጹህ መጠጥዋ እና ሃይጂን እና ሳኒቴሽን በሚባል ተግባር ነው የገባው በእነዚህም ቀበሌዎች በአብዛኛዎቹ እጅግ በጣም ውጤታማ የሆነበት ሁኔታ ነው ያለው ለምሳሌ ብንወስድ ከፍተኛ የሆነ የውሃ ችግር የነበረባቸው አካባቢዎች ወራጅ ውሃ እንኳን የሚጠጡት ያልነበራቸው ለምሳሌ ዛልማ የሚባል ቀበሌ ሰርተከዝ አርቢሲ እና ደረቋም ትባል ከተማለች በእነሱ ላይ በተለይ በጣም የተሻለ ስራ ነው የተሰራ እና ከዚህ በፊት የነበረው እዚህ እንደኛ ቀበሌ እንደ ዛልማ ቀበሌ ውሃ ችግር ነበረ እና ውሃ ተሬድ የሚባል አጥንቶ ውሃ ወደዚህ መጥቶ ውሃ ያወጣበት ሁኔታ ነው አለ ውሃ ታወጣበት ሁኔታ ህብረተሰቡን በደስታ ተቀብሎ አብሮ እዚህ በጋራ ሆኖ እዚህ ዝች ቦታ ታለንበት ቦታ ላይ ውይይቱን ተፈጥሮ ሰውም ደስተኛ ሆኖ አብሮ ተጋግዞ እየደገፈ ያለበት ነበር በዛን ጊዜ ሰዓት ማለት እና አሁን ስናየው ህብረተሰቡ የውሃ ችግር ያለበት ነበረ አሁን ግን ያው በውሃ ተሬድ ድጋፍ መሰረት ያው ህብረተሰቡ የንጹህ ውሃ መጠጥ እየተጠቀመ ያለበት ሁኔታ ነው አለ መጀመሪያ ውሃ ምንጭ ላይ ነበር የሄድነ መንቀዳ የነበረ ምንጩም ደግሞ አልዳረስ ይያለ ያው ወረፋ ስራችንን ትተን ቤታችንን ዘግተን ወረፋ ስንጠብቅ ነው ምንውል ጊዜያችንን ሳንጠቀምበት ያው በአንድ ጀሪካን ውሃ ዛ ነበር ቆመን ምንውል አሁን ግን ተሁለት አመት ወዲህ ግን ዋተሬድ ውሃ አስገባልን ውሃ ካስገባልን በኋላም በቦኑ አስገብቶልን እየተጠቀምነ ነው ያለ ያው የውሃ ኮሚቴ አባል በተከበረው ሰንበት ላይ ቤተክርስቲያን ላይ ነው ምርጫ የሚሆን ያው የግድ ነው ውሃ በሚሰራበት ሰዓት ላይ ተከታተለሽ አብረሽ ህዝቡን መስለሽ አብረሽ ተከታተለሽ እንድታሰሪልን አንቺ የውሃ ኮሚቴ አድርገሻል ተባልኩኝ ስብሰባ በምንሰበሰብበት ሰዓት ላይ መጀመሪያ ኮሚቴ መሟላቱን እንቆጣጠራለን ኮሚቴ ከሞላ በኋላ ዘጠኝ ኮሚቴ ከሞላን በኋላ ኮሚቴዎች የኮሚቴዎች ድርሻ መጀመሪያ እኔ አሁን እንደ ጸሐፊነቴ የቃለ ጉባኤ ያዥ ነኝ ያው ቃለ ጉባኤ በምንይዝበት ሰዓት ላይ አንዳንድ ምን ወያይባቸው ርዕሶችን ይሄ ነው ብለን ሶስት ርዕሶች ከሆነ ሶስት ርዕስ ሁለት ርዕስ ከሆነ ሁለት ርዕስ ተወያይተን እንወጣለን የውሃ ኮሚቴዎች በወር አንዴ እንሰበሰባለን በወር አንዴ ከተሰብስበንም ደግሞ አንገብጋቢ የሆነ መሀል ላይ የሚሰራ ችግር ካለ ከወር ወዲህ ደግሞ ሁለቴም ሆነ ሶስቴ ተገናኝተን ያለውን ችግር ለመፍታት እንትንላለን ማለት እንሰበሰባለን ድሮ እንደዚህ እየወዘወዝነ ነበር እናመጣ አሁን የዛሬ አመት ጀምረን እዚህ ገባልን አንዳንድ ብር እየከፈልን እናመጣለን ልዩነት አለው የዛሬው ነው ሸጋ ድሮማ ፍድፍርስ ነው ምን ጠጣ ስራችን ፈተን በዚያ ወረፋን ወማዶ ምን ጠብቅ ዛሬ አደጃፋችን እናመጣለን ስራችን እንውላለን አንዳ ፈልገን ነው በነጋ ነው ምን ቀዳ እንጂ ዋተሬድን ከሌሎች ፕሮጀክቶች ለየት የሚያደርገው አዳዲስ ቴክኖሎጂዎችን ይጠቀማል ለምሳሌ በጣም ወጪ የማያስወጡ እንደ ሶላር አይነት ከዚህ በተጨማሪ ወደ ማህበረሰቡም ስንሄድ ስልጠናዎች ሰፊ የሆነ የግንዛቤ ማስጨበጫ ስልጠናዎች ተሰጥተዋል ለማህበረሰቡም እዚህ ለተቋሙ ሰራተኞችም ለሚመለከተው የውሃ ተቋማት ኮሚቴዎች ሰፊ በሆነ በዚህ በአካባቢ ንጽህናና አጠባበቅ ሲደመር የንጹህ መጠጥ ውሃ በምን መንገድ ነው ማህበረሰቡ ንጽህናውን ጠብቆ መጠቀም ያለበት በሚል ሰፊ የሆነ ስልጠናዎች የተሰጡበት ሁኔታ ነው ያለው ከዚህ ጋር ተያይዞ ዋተሬድ ከሌሎች ፕሮጀክቶች አሁን መለየት የሚያደርገው ምንድነው የስራ እድል ፈጥሯል በተለይ ወጣቶችን በኢንተርፕራይዝ በማደራጀት የውሃ ተቋሙን እንዲያስተዳድሩ በማድረግ ከሚገኘውን ገቢ ለደሞዝና ውሃ ተቋሙን በቀጣይነት በዘላቂነት እንዲቀጥል በማድረግ የስራ እድል የተፈጠረበት ሁኔታ ነው ያለው ለምሳሌ ዛልማ ላይ ዛልማ ቀበሌ ንጹህ መጠጥ ውሃ ማህበር በሚል አቋቁመን ደረቋ ላይ ደረቋ የንጹህ መጠጥ ውሃ ማህበር በሚል አቋቁመን አርቢሲ ላይም በዛ መንገድ አቋቁመን አገልግሎት እየሰጠ ያለበት ልጆችም ውጤታማ ሆነው ለህብረተሰቡ በቂ ውሃ እያደረሱ ያሉበት ሁኔታ ነው ያለው እነሱም በዛ ካሁን በፊት ምንም ስራ ያልነበራቸው ተመርቀው የተለያየ አጋጣሚ ስራ ያለ ያዙ እነሱን ስልጠና ሰጠን አድራጅተን
በዛው መነሱ የሥራ ዕድል ተፈጥሮላቸው አገልግሎት እየሰጡ ያሉበት ሁኔታ ነው ያለው። በእኛ የውሃ ችግር በጣም ነበረብን ከዚህ በፊት ምንጭናት ያችን ተራ ለመጠበቅ ብዙ ጊዜ ህዝብ ተሰብስቦ ይውልባታል። ከዛም አልፎ የመንግስት ሰራተኞች መምሮች ተራ ድረሷቸው ትምርት ቤት ላይ ሳይቀዱ ይሉ ነበር ተራ የባለማግኘታቸው። ህዝቡ ስራውን ከመስራት እዚያ ነበር የሚውል። አሮጎች ውሃ የሚያመጣላቸው የለም። በትከሻቸው የሚያመጡ አሉ። የሚያመጡት በአንድ ጀሪካን 5 ብር እየከፈሉ ነበር ከምንጭ የሚያስመጡትና ይህን ችግር ለመቅረፍ ከመንግስትን ጠይቀን እስካሁን በፊት እየተጀመረ የተበላሸ ነበረ። ቆይተን ለረጅም ዓመት ስንቆይ ከባለፈው ዋተሪድ መጣ። በጣም ተደስተን ከዚያ ወደዚህ ተገንብቶ ምንጩም ተገንብቶ ኮሌክሽን ቻምበሩም ተገንብቶ ሁሉም ነገር ተገንብቶ አሁን ይህን የመሰለ ውሃ እያየን እንገኛለን። በመሆኑ አስመልክቶ በአንድ ጀሪካን 50 ሳንቲም እንዲጠቀም ነው አደረግነው። 50 ሳንቲም በአንድ ጀሪካን ትባላል። ከዚያም በኋላ ካርኔ ቲኬት አለው። በቲኬቱ መሰረት ለውሃው ዘላቂነት ማስቀጠል በዚህ አግባብ እየተጠቀመ ያለበት ሁኔታ ነው አለ። 142 ሰዎች ያው ተጠቃሚ ሆኗል። በቤታቸው ላይ አስገብተው እየተጠቀሙ ያለበት ሁኔታ ነው አለ። በዚህ ምልክ ደግሞ ሻወር አስገብቶ ህብረተሰቡ ንጽህናውን እየጠበቀ ያለበት ሁኔታ ነው አለ። ዋተሬድ ከዚህም በተጨማሪ ወደ 210 አካባቢ የሚሆኑ የድሃ ድሃ የምንላቸው በኛ ዝቅተኛ የኑሮ ደረጃ ያላቸው ማህበረሰቦች ቆጣሪ በመግዛት የተለያዩ የውሃ ዝርጋታ የሚያስፈልጉ ማቴሪያሎች አሉ። እነሱን በሙሉ በማሟላት አገልግሎት እንዲያገኙ ያደረገበት ሁኔታ ነው ያለ። ድሮ ውሃ ሳይገባ ያው ከርሰ ምድር ውሃ አለን፣ ተሱ ነው የምንቀዳ። ተሱ ስናጣ ደግሞ ሲነጥፍብን ከማይደርቅበት ወዲያ ተሻግረን ሄደን መንደር አቋርጠን ሄደን ነው የምንቀዳ በጀሪካ። ጤናችንም እኛ ጉድጓድ ውሃ ጠጣን፣ ሆዳችን ጮኸ፣ ተንኳኳንል ነበር። አሁን ግን እንደገና ጥርዋ ስንጠጣ ሐኪም እንደሄድን በጣም ነው ደስ የሚለው። ልቦናችንን ሆዳችንን አይቆርጠን አይፈልጠን፣ በጣም ንጹህ ውሃ ነው የምንጠጣ። አሁን በጣም ነው ተደስተን። ከዚህ በፊት ጃርዲያ የሚባል በሽታ ጤና ጣቢያ ላይ ነበር ሁሌም ይሄድ ይመረመራል። ይሄ ያለባቸው ህፃናቶችን ብዙዎች ተበድለው እንትን ብለዋል። አሁን ግን ከመጣ በኋላ ውሃው ከተሰራ በኋላ እንደዚህ አይነት የሚባል ተቅማጥ የሚባል ነገር ይሄ የሆድም የጃርዲያ ማንመን የሚሉት ነገር የለም። አሁን በእኛ ሀገራችን የለም ቀርቷል። ጤንነታችንንማ በጣም ነው የጠበቀልን። ከዚያም አልፎ ልጆቻችን ትምህርት ቤት ብዙ የተቋረጡት ልጆች ነበሩ፣ ዛሬ እንዳይቋረጡልን አርገን። ይህ ፕሮጀክት ካደገፈን ጊዜ ጀምሮ እዚህ ቀበሌ ከገባ ጊዜ ብዙ ለውጥ አለው። ለውጡ ምንድን ነው? ከጉልበት ስንነሳ እናቶች ብዙ ጊዜ ሩቅ ቦታ ሂደው ከሄዱም በኋላ ንጹህ ውሃ እያገኙ አልነበረም። አሁን ላይ ግን በአቅራቢያቸው ጊዜያቸውን ጉልበታቸውን ሳይጨርሱ አቅራቢያቸው ላይ ንጹህ ውሃ እንዲገኝ ተደርጓል። ከእነሱ ከጤና አንጻር ስንነሳ ተላላፊ የሚባሉ በውሃ ወለድ በሽታ የሚመጡትንም ንጹህ ውሃና በጊዜው እየታከመ ያለ ውሃ እያገኙ ስለሆነ ተላላፊ በሽታ የህፃናት ተቅማጥ በሽታዎችን እየተከላከለልን ይገኛል። እንደኛም ብዙ ነገር አግዞናል። ውሃው ከመግባቱ በፊት በጃርዲያ በታይፎይድና በተቅማጥ ብዙ ጊዜ ህጻናት እዚህ እኛ ጋር እየመጡ ሕክምና ብዙ ጊዜ የሚወስዱበት ነበር። አሁን ላይ በተቅማጥ የሚያዝ እድላቸው ውሃ ከገባ ጀምሮ ንጹህ ነው እና ከውሃው ከተገኘበት ጀምሮ እስከ ቤታቸው ድረስ በትክክል እየተጠቀሙ ስለሆነ እነሱ ተጠቃሚ ሆነዋል ባይ ነኝ።
ለኔ ብቻ ሳይሆን ለልጆችም ለህዝቡም የመንግስት ሰራተኛው እንኳን እዚ እንዲቀመጥ ያደረገልን ውሃ ያለም ይያለ የሚሄደውን ዋተሬድ ይሄን በማድረጉ የመንግስት ሰራ መምራንም የጤና ባለሙያም ሁሉም እየተቀመጠ እና በጣም እናመሰግነዋለን። ያንገብጋቢ የሆነ ችግራችንን ሰምቶ ዋተሬድ ገብቶ ይሄን ውሃ ተጠቃሚ አድርጎናል። ዋተሬድን ከምንም በላይ ላመሰግን ይገባኛል።